በዓል ደርሷል ብለሽ ዘይቱን ለመግዛት 500 አለኛም ታለኛል ሽንዲ ደናነሽ እንዴነሽ ደናነሽ እንዴነሽ ገበያ አይተህ ዶሮውን ስገዛ 300 ብር ሰተህ ግዛልኛል ከልጅ ደናነህ እንዴነህ ደናነህ እንዴነህ በገዛለው ብለህ ገበያ ይሄድከው 10 ሺህ ብር ሲሉ በፌንት ወደከው ደናነህ እንዴነህ ደናነህ እንዴነህ እንቁላል ለመግዛት መርካቶ ያለሽው ላንዴ እንቁላል ዋጋ 4 ብር ያስዩ ደናነሽ እንዴነሽ ደናነሽ እንዴነሽ በግዛልኝ ብላ ሚስት ሄላከች ዋጋ አስደንግጦ ሆስፒታል አየች ደናነህ እንዴነህ ደናነህ እንዴነህ ጠበል ግዛ ብለው 300 ያወጡት 700 ሲሉ ተዛው ይቀወጡት ደናኖት እንዴነት ደናኖት እንዴነት ጾም ፈታለው ብለ ጥሬ ልብላ ያልከው በስጋዋ ፋንታ ቲማቲም ያረከው ደናነህ እንዴነህ ደናነህ እንዴነህ ሽንኩርት ያስፈልጋል ለበዓል ብለሽ ከባልሽ 100 ብር የተቀባበልሽ ደናነሽ እንዴነሽ ደናነሽ ፖለቲካ ተናገርካት በልኝና በዚሁ ከቀጠል ራሳችንን አፍጋኒስታን ነው ማለት ጉዞ በባር ነው ወይስ በበራ? እናንተ ምን ነክቷችኋል? ጭራሽ ስደት ስደት ምን ነገርማ? ሰው እኮ እንደ ጉድ እየሞተ ነው። እሱማ ልክ ብላል። ለዛውም እንደ ከብት እየታረደ። ግድ የላችሁም ያው ዝናብም እያዘነብ ነው ፓርክም እየገነባ ነው። ምን አልከ ዝናቡ ቢቀድምልን ህዝቡ? ሲቀድምልን ህዝቡ ይደርሳል ዝናቡ። ያኔ ህዝቡ ይመርጣል ከልቡ። ትፈልጋለሽ? አይኔ ቅርብኝ። እንዲህ አንቺ ካልጠጣሽ ናስቲ ጎረምሳው እስቲ መጠጥ ሞክር ዛሬ ትልቅ ሰው ነህ አይደል እንዴ? ና ቁጭ። እሺ አባዬ ጎረመስክም አይደል? ትንሽ መጠጥ ነገር ያው እንደ ባህላችን ጨዋ ልጅ እንደሆንክ እና ቃል እንዳይበዛብህ በቃ እቺ ትበቃለች ትንሽ ሞክ ከቀዳ ያቀር በደም ቅዳስ እሺ እሺ አባዬ እሺ ትንሽ ቀምሳለሁ እሺ ራስህን እንዳታስፈላ ቀስ ብለህ ጥጥት ከዛ ፊትህን ጉምዝዝ ማድረግ አየሽ የኛ ልጅ ጨዋ መጠጥ ራሱ ሞክሮ አቅም ፊቱ ተጨማደደ እኮ ውይ እኔ አባት ምን አልለመደም መሽትና ለው ራሱ ወየው መበላት ወይኔ ምን ላርግ ነው አንበ ባልቀን ከቤል ልባር ነው ሶሉሽን ሶሉሽን ፈልግ ሚኪያስ ጭንቅላት አለ ተጠቀመበት ሶሉሽን ፈልግ አዎ መጠጥ ነው እንዴ ደሞ መጠጥ ነው ይላል እንዴ ጨልጦ ጨልጦ ሰላም እናቱ ምን ልዳሽ እሱን ጀንጠላ ፈልጌ ነበር ኦኔት ኦኔት ልሻለ ጥሩ ቃን ይመረጥሽ ይሄ ኦሪጅናል የቱርክ ቃን ስንት ነው አትወር ብቻ አረ ቀነስልኝ አባት ጨፈን ወገን የነገርኩሽ ኦኔት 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 ልሻለ ከንግዲ እንዴ ኦኔቴስ ውይ ሃ ይሄ 100 ብር ወይ 400 ብር ገባኩ አሁን 100 ብር ብለኝ ያለበት እንዴ አሁን እኮ ቼክስ አርገው ዶላር ጨመረ እንዴት ይማርሽ 600 ብር 600 ብር ገብቷል እንደዚህ ከሆነማ ሳሁን ዙር ብዬ በጃንጥላ ጃንጥላ ባንድ ሺህ ብር በቅናሽ ዋጋ ወንዶቹ ሴቶቹን አባልቀዋል ሃው ዮሐንስ ቆንጅዬ ልጅ ይዞ ፉንፉን ይላል በባዶ በኮቴ ማለት ነው ይሄ እጥናጃም ኮንፊደንስ የሌለው መኪና ያመጣና ልጅቷን አይኗን ያጨናብረዋል ጻየ ከተከታት ለፍቅሯ ስትል ስትጠብቅ የነበረውን ሰው አረ ለምን ጻይ መታሻል እናቱ አንቺን የመሰለች ቡርቱካን መንደሪን እንዴት ጻይ መታሻል ቢያንስ ምደርሽበት ላድርስሽ ሌላ ነገር አልፈልግም ብሎ መኪና ውስጥ ያስገባታል እቺ ልጅ ባስ ስትጋፋ የነበረች ታክሲ ስትጋፋ የነበረች ናት ነው ለውጡን አሳያት የዱቄታ ለውጡን አየሽ ገባ መጋፋት ይለ ለብቻው አዱቄ ብላ የምትፈልገው ሙዚቃ ተመርጦላት ነው መትሄደው ከዛስ ሹሉቃ አከተመለት ይላል የትም ያልተለበሰችዋን ብሮ አፈልጊ ቡቲክ ብትሄድ 500 ነው አረ ቆይ ብሮ አዮ ብሮ በጣም አትልኝ ዞር በልኝ አትዞር በልኝ ያማል ያታ አትልኝ ግዴ ለሞ የለኝም አትልኝ የለኝም አትጸደይ ነው ስንት ነው ስንት 200 ብቻ አረ በጣም ጸደይ ነው በጣም አስገድደ ነው ግን እስከዛ ስካስ ማስካስ ማስካስ ማስካ አራ ባግጅ ብሮ ይሁን በጣም በእናትህ በእናትህ አልፈልግም እኔ ጭራሽ ነው በጣም አይጥም ይዘዳል ዳልንካችን ቆዳ ግዛ አመመርዶ ነገር የለም አኩን ማታ ቆላ አረዶ አይከፋ ሻንሳ ብር ወስዷል ዳልንካ 250 ወሰዳ 60 ብር 240 70 ብር 230 80 ብር የመጨረሻ ነው 220 የመጨረሻ 90 210
ፈንድቼ እንደበል ይገርማል። ከበጉ ፓርት የሚመቸኝ እሱ ብቻ ነው። እሺ ገብቼ ዶሮ ጥብላ ተኩላ ጨረሰው። እሺ እንኳን አደረሰ እንኳን አብሮ አደረሰ። ኛ ነበርኝ እና እዚሁ ይሄን ስራ እየሰራሁኝ ሳለብ ሰዋይታ በዛ ተጣልተናል ተለያይተናል። ትንሽ ለስራው ያላት አመለካከት ነው ግን ገንዘቡን ተወደው ነበር። የሚገኘው ገንዘብ እውነቴን ለመናገር ያህል አንድ ኢንጂነር በረሃ ወርዶ ዳገት ወጥቶ ቁልቁለት ወርዶ ከሚያገኘው ይበልጣል። ልዩነቱ የኛ በየቀኑ መሆኑ ነው። አንዳንድ ሰው በተፈጠረው የተለያየ ነገር ይወዳል። ጠዋት ሬዲዮ ሲከፍት ኳስ ስፖርት ይሰማ አለ የተለያየ ነገር አለ። እኔ ማስተዋቂያ ነው የምወደው ብዙ ጊዜ እና ማስተዋቂያውም የቀብር ቢሆን ደስ ይለኛልና የቀብር ወሬ ሲወራ ስለማሹ ቀብሩ በዚህ ሰዓት ብሎ ቅድስት ስላሴ ሲል ነው ሌላ ከተጠራ ነው ብዙም ለማስተዋቂያውም ያው ስሜት አይኖርኝ። ታንጎራጉራል ሰማ ብለሽ ድንጋይ ሶረውር ብቅት ያለ ሱማ ሰምቻለሁ። ያው ድምጥ ደስ ስለሚለኝ ልስመው ብዬ ነው። ታይ ዘምዬ ታይ ታይ ተድምጤ ይልቅ ታይ ለኔ ቅድማሽ ጫካላት የታይ ታንተ ምን አለኝ ታዲያ እኔ ድምጥ ደስ ስለሚለኝ ልስመው ብዬ እንጂ ሁሌ ስነግርሽ ይችላል ያልሽኝ። እኔማ እንደምወድሽ ሁሌ እኮ ነው የምነግርሽ። እሱማ አንተ ብቻ አይደለም ተወደኝ አንቺም ትወጂኛለሽ ማለት ነው። አረ ወዴት ወዴት ነው እኔ አይደለሁም። ምን ተቀላብዳለሽ ታታ ከዚህ ከነናንቹ ውጪ ሌላ ሰው አለ? አዎ አለ እኮማ የጋሽ በላቸው ልጅ አቡየ ጣዲቁ መካሻ። አዎ መካሻ እሱ ነው የሚወድሽ? አዎ አንቺስ? ብዙም ባይሆን ቀጣዩን ታካሚ አስገብልኝ። እሻቶ ኩኩ እንዴት ነህ? ዛሬ ትንሽ የተካከመ ተመስላለህ። ተረጋጋ አትደንግጥ። እሺ መብራቱን ተከተልልኝ። እሺ በጣም ጥሩ። እንግዲህ ያው የላብራቶሪውን ውጤት አይቻለሁ። አንጃይተር ዲስኦርደር አለብህ እና ያው እንግዲህ ኦፕራሽን ይላል። አትደንግጥ ችግር የለውም። ያው ምን ይችላል ነገር በሙሉ እንረዳሃለን። ሁለቱም ኩላሊቶች ፌል አርገዋል። ተጣጣለ መሰለኝ ጉበትን ከጥቅም ውጪ ሆኗል። እና ለኦፕራሽን ያለህ ጊዜ ከአራት ሰዓት ያነሰ ነው። ውጤቱን እናቀው ካለሽ ዘጠኝ ሰዓት። አይዞ ምን ያለ ማስሜት ያጥቶ ያው ለቤተሰቦች መደወል ካለብን እንደውላለን። እንግዲህ ምን እንችለውን በሙሉ እንሞክራለን። አይዞ ግን ያው ላስፈራራ አልፈልግም። ግን ምትርፍ አይመስለኝም። ግን እስቲ እናያለን። እስቲ ከምፈ ሱም ታ ድግስ አለ ድግስ እንኳን ለሹማመንት አለ ለምርኮኛ ራት ነካተውን እንጂ ወትሮ ማናውቅም ክፋት ለነገሰው ቢያጎርስ አስተማረው ፍቅርን ድግስ አለ ድግስ እንኳን ለሹማመንት አለ ምርኮኛ ራት ድግስ አለ ድግስ ለሹማመንት አለ ምርኮኛ ራት አረጎበስ ሞላወለልታ አቤት ሞገሱ የአገሬ ልጆች ቦታው ደረሱ ሞቀ ወገብሽን ተበቀ በይ እንዳለቀ። ብረት መዝጊያ ባል ማለት ምን ማለት እንደሆነ ለዚህ ነገረኛ አባቱ አሳየሁት። በአንድ አመት ውስጥ ሁለተኛ ቤቴን አስመረኩ። አሁን አንጀቴን ማራስ ይችላሉ። እንዴ አልከፈት ያለ ይመስሉ እንዴ ሺባ በዚህማ ልዋረድ። ወይኔ በመከበሪያ ቀን ይልዋረድ አይሆን ይሄን ጉዳም አለቀው። And the winner of this contest will qualify for the world. Awesome, maybe I don't know, got out of the way.
That hawk crashed and burned. Look at Randy Orton slithering. Watch out, watch out, watch out, watch out! Antonio! Into the cover! Hook of the lover! And the lunging killer! ዛሬም በድጋሚ ተዋረድኩ። ስቃይ ነው አሉ ያብታም ልጅ መሆን ያብታም ልጅ መሆን እንዴት እንዴት ተዋት ማለዳ ቁርስን እድና ሞል ቁርስን እድና ከዛስ ከዛስ ምሳዬን ደሞ ፒዛ በላም ፒዛ በላም ከዛስ ያብታም ልጅ መሆን አቤት ፈተና በላንዴ ደይ በላንዴ ጀመርኩኝ አውርቼ ተቀበለኝ በዴ አዛጋ ቁጭ በላ ወይኔ አኮረፈች እንዴ እንዴ በላንዴ ደይ በላንዴ ደይ በላንዴ ደይ በላንዴ ደይ ሽክብያ መሬ ስወጣ ዘንጬ አይታይ ለማማለት ወዲህ ቀረባለች እንዴ እንዴ በልበቃ